በኦርቶዶክስ ተዋህዶ እምነት ተከታዮች ዘንድ ትልቅ ስፍራ የሚሰጠውና በአደባባይ ከሚከበሩ በዓላት መካከል የመስቀል ደመራ በትላንትናው ዕለት ተከብሯል። የኢትዮጵያ ዜና አገልግሎት ያነጋገራቸው የበዓሉ ታዳሚዎች የሃይማኖት አባቶችና ምዕመናኑ በዓሉ የሚከበረው ኢትዮጵያን አፈርሳለሁ ብሎ የተነሳ የጥፋት ኃይል በተፈጠረበትና ኢትዮጵያውያንም አፍራሹን ኃይል ለመመከት በጋራ በቆሙበት አጋጣሚ መሆኑን ገልጸዋል። የመስቀል በዓል አከባበር በ2005 ዓ.ም በተባበሩት መንግስታት ድርጅት የሳይንስ የትምህርትና ባህል ተቋም ዩኒስኮ የማይዳሰ የዓለም ቅርስ ሆኖ ተመዝግቧል። ኢትዮጵያ መስቀልንና ሌሎች ቅርሶችን በማስመዝገብ ታሪክና ቅርሷን ለትውልድ ለማስተላለፍ እየሰራች ባለችበት ወቅት የህወሓት አሸባሪ ኃይል ደግሞ ቅርስና ታሪክ ለማጥፋት እየጣረ መሆኑን ምዕመናኑ ይናገራሉ። መጋቤ ሰላም ቀሲስ ደረጀ በቀለ አሸባሪ ቡድን በአብያተ ክርስቲያናትና በቅርሶች እንዲሁም በመስጊዶች ላይ ውድመት በማድረስ አገር የማፍረስ ተልእኮውን ለመፈጸም እየጣረ መሆኑን ጠቅሰዋል። አሸባሪው ኃይል ቤተ እምነቶችን ከማውደሙን በተጨማሪ የጦር መሳሪያ ማከማቻ መጋዘን በማድረግ በፈጣሪው በሰውም የተጠላ ተግባር እየፈጸመ መሆኑን ገልጸዋል። በቅርቡ በጨጨሆ መድኃኔዓለምና በሌሎች አብያተ ክርስቲያናትና መስጊዶች ላይ ጉዳት ማድረሱን ማስታውሰዋል። አሸባሪው ህወሓት የሰው ልጆች የእንስሳትና የእምነት ተቋማትንም ጭምር ጠላት መሆኑን በግልጽ አሳይቷል ብለዋል። እነዚህን ጠላት የሆኑትን የሀገር ጠላት፣ የህዝብ ጠላት፣ በእውነት የሃይማኖትም ጠላት፣ የቤተክርስቲያን ጠላት፣ የመስጊድም ጠላት፣ የሌሎችም ሁሉ የፍጥረታት ሁሉ የእንስሳትም ጭምር በደማዊት ነፍስ የሚንቀሳቀሱ እንስሳት ናቸው። እንግዲህ እየሞቱ በየሜዳው የምናያቸው እውነት ለመናገር ማለት ነው። ምን ማለት ነው ይሄ? ይሄ ሀገር ነው? ይሄ ሀገር ማኖር ነው ወይ? ሀገር መገንባት ነው ወይ? እንዴ ፍጥረታትን እያኖሩ ነው እኮ። ነገ የሚመሯቸውን ሰዎች እኮ እያኖሩ ነው እኮ። ይህንን እያሰቡ ነበር እኮ። አገር እንኳን መጥተን እንኳን ወንበር ላይ እንቀመጣለን፣ እዚህ ትልቅ ወንበር ላይ እንቀመጣለን ብሎ ማሰብ እኮ እነዚህን ፍጥረታት ሲኖሩ ነው። እንስሳት ሲኖሩ ነው። ሰዎች ሲኖሩ ነው። ቤተክርስቲያን ስትኖር ነው። መስጊዶች ሲኖሩ ነው። ፍጥረታት ሲኖሩ ነው። እና እነዚህን እያስታወስን ነው። እና እግዚአብሔር አምላክ መጠለያ አጥተው በስቃይ በስቃ በመከራ ውስጥ ያሉትን የሞቱትን ነፍሳቸውን ይማርልን፣ ያሉትን ደግሞ በሕይወት ጠብቆ እግዚአብሔር አምላክ እንዲያኖርልን፣ ያሉትን እንኳን ለመኖር እንዲችሉ እነዚህን ለሕግ ማቅረብ ተገቢ ነው የሚል የጸና እምነት አለን። አገርን ለማፈራረስና ህዝቦችን ለመለያየት ውጥን ይዞ እየተንቀሳቀሰ ያለው ቡድን በንጹሐን ዜጎች ላይ እየፈጸመ ያለው ወንጀል የሚወገዝና ፈጣሪንም በጽኑ የሚያስቆጣ መሆኑን የገለጹት ደግሞ አባ ዮሐንስ ተክለ ሳሙኤል ናቸው። አሸባሪው ህወሓት አብያተ ክርስቲያናትንና ቅርሶችን መሸሸጊያ ከማድረግ ባለፈ በማውደም የአገር ክህደት እየፈጸመ መሆኑን ጠቅሰዋል። በኢትዮጵያ የህዝብ ሀብትና ቅርሶችን በማጥፋት ላይ ያለው የህወሓት አሸባሪ ቡድን ዓለም አቀፉ ማህበረሰብ በጽኑ ሊያወግዘው ይገባል ብለዋል። ይህ ቅርስ የሀገራዊ ብሔራዊ ብቻ ሳይሆን ዓለም አቀፋዊ ቅርሶች በኢትዮጵያ በብዛት አሉ። እነዚህ ቅርሶች እነሆ አደጋ እየደረሰባቸው ነው። እነሆ ይህን አደጋ ሁላችንም በዛ በአካባቢ ያሉ ህብረተሰቦችም ቢሆን እነሆ የኢትዮጵያ መንግስትም ቢሆን ዓለም አቀፍ ህብረተሰብ ቢሆን ይህን ተገንዝበው የሁላችንም የጋራ ውጤቶች ለሀገር ለዓለም ሁሉ የተሰጡ ድንቅ ቅርሶች ናቸውና ሁላችንም ልንከባከባቸውና ልንጠብቃቸው ታሪኩን ለትውልድ ልናቆይ ልናስተላልፍ ይገባላለሁ። በአብያተ ክርስቲያናት የሚገኙ በርካታ ቅርሶችን በመዝረፍና በማውደም እኩይ ተግባር እየፈጸመ ላለው የአሸባሪው ኃይል መላው የኢትዮጵያ ህዝብ እንዲሁም ዓለም አቀፉ ማህበረሰብ ሊያስቆመው ይገባል ያሉት ደግሞ የበዓሉ ታዳሚ አቶ ነቢያት ዘውዴ ናቸው። ቤተ ክርስቲያን የጥቃት ኢላማ ሆናለች እና ያው አገርን ስንት አገርን የመሰረተች ማለት ይቻላል ቤተ ክርስቲያን ያን ሁሉ ገዳማቱ፣ አድባራቱ፣ ስነ ጽሁፍ ቅርሱ ሁሉ ቤተክርስቲያን ነው እና ኢትዮጵያን ኢትዮጵያ ያሰኘቻት ቤተክርስቲያን ናት እና ይህ ጥቃት ዓለም አቀፍ ማህበረሰብ በግልጽ ሊያወግዘው የሚገባን ግልጽ ነገር ነው። በተለይ እምነት ተቋማት ኢላማ ሊሆኑ የማይገባ ነው እና ውድመት እየደረሰ ነው። ይህንንም የዓለም ማህበረሰብ ማውገዝ ይኖርባቸዋል። አብያተ ክርስቲያናትና ቅርሶች የሀገር ሀብት በመሆናቸው ሁላችንም በጋራ መጠበቅ አለብን ያሉት ደግሞ ሌላኛዋ የበዓሉ ተሳታፊ ወይዘሮ ኢየሩሳሌም አበበ ናቸው። ላሊበላ ማለት እንደ ጥምቀት እንደ መስቀል ወይንም እንደ ሌሎቹ በዓላቶች ማለት ፒስ ኦፍ ሂስትሪ አይደል? ላሊበላ ማለት አንዱ ቅርሳችን ነው እና መሆን የሌለበት ነገር ነው እየሆነ ያለው። ስለዚህ ኢትዮጵያ የሰላም ሀገር ናት። ቅርሶቿም፣ ባህሎቿም፣ ቤተክርስቲያንም በሁሉም ወገን በእስልምናውም በክርስትናውም ተከብሮና ተጠብቆ መኖር አለበት እና እኔ ማለት ይሄ መሆን የሌለበት ነገር ስለሆነ ላሊበላችን የሁላችንም ናት። በሰላም ተጠብቃ በክርስትናም ደረጃ ህዝቡ የሚያመልክባት
ደሞ በባህልም ደረጃ ዓለም መጥቶ የኢትዮጵያን ታሪክ ከጥንት ምን እንደሆነ ካንድ ድንጋይ የተፈለቀ ድንጋይ ቅርስ ፎሬቨር መጣበቅ አለበት። የመስቀል ደመራ በአዲስ አበባ መስቀል አደባባይ ፕሬዝዳንት ሳህለወርቅ ዘውዴ፣ ሌሎች ከፍተኛ የመንግስት የስራ ኃላፊዎች፣ የሀገር ውስጥና የውጭ ቱሪስቶች እንዲሁም በርካታ የእምነቱ ተከታዮች በተገኙበት ተከብሯል።